ሰላም ጤና ስጥልኝ ቻናሉ ሳምሪ የኔ ነው እኔ ደግሞ ሳምሪ ነኝ ዛሬ ያመጣውላችሁ እንዴት አድርጌ የአሳ ወጥ እንደማዘጋጅ ነው እንደምታዩት አሳውን የተጠቀምኩት አሳ በጣም የምወደው አሳ ትንሽ ቀባትነት አለው ካትፊሽ የሚባለው ነው እና ካትፊሹ ከእንትኑ ላይ ከፊሹ ላይ አጥንት ወጥቷል እንደዚህ ሆኖ ነው ስቶር ውስጥ የሚሸጠው ስለተገፈፈ እንደምታዩት አንዳንድ ጊዜ አጥንት ይኖረዋል እንደ ጥብስ እንደምንሰራው በጣም አርገን የጥብስ ወጥ ወይንም ስጋ እንደምንሰራው አሳምረን እንከትፈዋለን ማለት ነው ካስፈለገም እንደዚሁ ጥብሶ መብላት የሚቻል ነው እኔ ግን ዛሬ ያሰኘኝ ጥብሶ መብላት ሳይሆን እንደ ወጥ በቀይ ወጥ መብላት ነው ያማረኝ እና ከምንም ጋር ይበላል እንደ ጥብስ ይሰራል እንደ ቁርጥ ግን አይበላም እንደ ቁርጣ ይበላም ያ ይደብራል በጣም ሌላው ነገር ይሄን አይነት አሳ ቅባትነት ስላለው ወጥ ስሰሩት ጥብስ ስሰሩት በጣም ያምራል ያ እና እንደምታዩት ቆንጆ አርጌ ከተፈዋለው ማረገው ሁሉንም አንድ ጊዜ ይሄ እዚህ ጋር ያለው ይቅርታ አንድ ጊዜ አያችሁት እዚህ ጋር እንዳለ እሾኩ አለ እሾኩ ስላለ ማውጣት አልችለውም ትንሽዬ ቁርጥለታለሁ ከጫፍጫፉ በተረፈ ሌላውን እጥለዋለሁ ማለት ነው ምክንያቱም ጥቅጥቅ ያለ የአሳው ሾክ እንዳለ ነው ያብ እና ከዛ ይሄንን ሁሉ ከትፈውና አብሬያቸው መጨመራቸው ነገሮች አሉ እንደምታዩት ድስት ውስጥ ከተትኩት አስቀድሜ ነው የከተትኩት ምክንያቱም አንድ ላይ ነው የምሰራው ምንም መቆላላት ምናምን አይፈልግም በዚህ እንግዲህ እኔ እንዳሰኘኝ ነው እንደኔ ነው የምሰራው እንደሌላው ሳይሆን እንደምታዩት እነኚህ ሶስት ቲማቲም እና ቃሪያዎችን ከትፋቸዋለሁ ከሽንኩርት ጋር አድርጌ ሁሉንም ከከተፍኩት በኋላ አንድ ላይ አደባለቄ ነው የምከተው አንድ ላይ አደባለቄ ከተዋለሁ በሚገርማችሁ ሁኔታ ሁሉም ጣዕሙን እንዳያጣ ሁሉም ስላችሁ ሽንኩርቱም ቃሪያውም ቲማቲሙም ኑትሪሽን የምግብ ዋጋውን እንዳያጣ በጣም አላንተከትከውም ከዛ አብሬ የምደባለቃቸው ቅመሞችን አሳያችኋለሁ እንደምታዩት አሳምሬችን ቲማቲም አሳንሼ ነው የምቆርጣቸው ምክንያቱም ከደቀቁ ትልልቅ ከሆነ ይደብራል ይኸውላችሁ ሁሉንም ከተትኩት አንድ ላይ ባናቱ ከዛ መጨመሪያውን ቅመም አሳያችኋለሁ ላይ የሚገባው ጨው ይገባል ጨው እንግዲህ የሚገበቃ ሁኔታ ነስነስ አድርጌ ከታለሁ ከዛ ደግሞ ሌላውን ቅመም የምጨምረው ይሄ ጥቁር ቅመም ነው ጥቁር ቅመም ነስነስ አረግበታለሁ ከዛ ባናቱ ምንድነው የምጨምርበት ይሄ የጥብስ ቅመም ነው የመጥበሻ ከዛ ሁለት ማንኪያ ጨምርበታለሁ በርበሬ ሁለት ማንኪያ ጨምርበታለሁ ከዛ በሚያምር ሁኔታ እሽት ታርጓለሁ ማለት ነው አደብላልቄ ምክንያቱም ሁሉም እንዲዳረስ አድርጌ አሸዋለሁ ይሄ ዘይት ነው ኦሊቭ ኦይል የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ እኔ ዛሬ የመረጥኩት ይሄንን ነው እሷን ነስነስ ታረጉባታላችሁ ከዛ ስታገላብጡት እንዴት ሽታው ደስ እንደሚመሰላችሁ ብሉኝ ብሉኝ ይላል ኦልሬዲ አያችሁ ሲያምር እንደዚህ ከተባለቁ በኋላ ከድ ነው አለው ከድ ነውና የደረሰ እስኪ መስል ድረስ እና ያለ ማለት ነው እስከ ከደኩት በኋላ ሲንተከተክ አልገጠም አለ ድስቱ አመሉ በዛ ብሏል አረግጠም ኦኬ እና ይሄን ይመስላል ማለት ነው